የፍትህ አካላት የሰብዓዊ መብት መከበር ላይ ትልቅ ሚና ቢኖራቸውም የሕግ የበላይነት አለመከበርና የፍትህ አካላት ነፃና ገለልተኛ አለመሆናቸው በኢትዮጵያ የሰብዓዊ መብት እንዳይከበር ዋነኛ እክሎች መሆናቸው ተገለጸ። የኢትዮጵያ ሰብዓዊ መብት ኮሚሽን የሰብዓዊ መብቶችን በማስከበር ረገድ ከፍትህ አካላት ጋር መክሯል። ፍቅርተ መንገሻ ተጨማሪ አላት። የፍትህ አካላት ለሰብዓዊ መብቶች መከበር ትልቅ አበርክቶ ሊኖራቸው ቢገባም ነፃ ገለልተኛና ፍትሃዊ ባለመሆናቸው የተነሳ ሰብዓዊ መብቶችን በአግባቡ ሊተገብሩ አልቻሉም ተባለ። ዛሬ ታስበው በኋላው ዓለም አቀፍ የሰብዓዊ መብቶች ቀን ላይ የፍትህ አካላት ሚና ለሰብዓዊ መብቶች በኢትዮጵያ በሚል ርዕስ ጥናታዊ ጽሑፍ ቀርቧል። በጥናታዊ ጽሑፉም ላይ ለዲሞክራሲ የሚደረግን ትግል ለሰብዓዊ መብት የሚደረግ ትግል ነው ብለን ማሰብ አለብን ተብሏል። በአንዳንድ አካባቢዎች ግጭቶች ሲፈጠሩ ችግሮችን ለመፍታት እንቸገራለን፣ ምክንያቱም የፖለቲካ አካሉን ተጠያቂ ከማድረግ ይልቅ ስለምናባብለው የሚል ሐሳብም ተነስቷል። የሰብዓዊ መብቶች ጥሰት በተደረሰበት በአንድ ማህበረሰብ ውስጥ የሰርቫይቨርስ እነዛ ከግጭቱ የተረፍን ሁላችንም አንድ በርደን አለብን። ይህም በርደን የፖለቲካ ኃይሉን ማባበል ወይስ ለፍርድ ማቅረብ የሚለው ጥያቄ፣ የፖለቲካ ሴትልመንት ነው የሚያስቀድመን ወይስ የፍትህ ሴትልመንት የሚለው ከባድ ፈተናዎች ናቸው። የምርጫ ፈተናዎች ወይም ሁለቱን የማስታረቅ ፈተና አለብን። የፖለቲካ ኃይሉን እንምታው ተብሎ ከሄደ ዘላቂ ሰላምና ዘላቂ የሰብዓዊ መብቶች መከበሮች ምን ያህል ይሄዳሉ ወደፊት የሚለው ጥያቄ ራስ ምታት ይሆናል። ከተለያዩ የማህበረሰብ አገልግሎት ሰጪ ተቋማት የተወከሉ ተሳታፊዎች ተገኝተው ሐሳብና ጥያቄያቸውን አቅርበው ውይይት ተደርጎባቸው ከመድረኩም ምላሽ ተሰጥቶባቸዋል። ሰብዓዊ መብቶችን ከፍ አድርጎ ይዞ በየዕለት ኑሮ ውስጥ ካልተለማመደ ማህበረሰብ የሚወጣን የመንግስት ባለስልጣን ስልጣን ሲይዝ ሰብዓዊ መብትን አክብር ማለት እንችላለን ወይ? ሰብዓዊ መብቶችን በቤታችን ከልጆች ጋር ባለው ሪሌሽን ስንኖረው በማህበራዊ መስተጋብሮቻችን ፕራክቲስ አናደርገው ቆይታ ኤክስፔክት ማድረግ እንችላለን ወይ? ሰብዓዊ መብት ጥሰት የፈጸሙ ሰዎች እኮ ለህግ እንዲቀርቡ የማይፈልጉ አካላት አሉ። ትልቁ ችግር ያ ነው። ምናልባት ዳኞች ራሳቸው በትዕዛዝም በራሳቸው ቸልተኝነት የሚሰሩት ነገር እንዳለ ሆኖ ለፍትህ ስርዓት መበላሸት በእኛ ሀገር አይነተኛውን ሚና የሚጫወተው አመራሩ ነው። ወንጀለኛ እንዲያዝ የፖለቲካ አመራሩ ካልተባበረህ ማንን ይዘህ ነው ለህግ የምታቀርበው? እንደውም እኔ ዲሞክራሲ ከቤት ነው መጀመሪያ። ቤት ውስጥ ያለው ዲሞክራሲ ምን ያህል ነው? የመነጋገር ባህሉ ምን አይነት ነው? እዛ ውስጥ ያልገነባነውን ተሞክሮ ከጠቅላይ ሚኒስትሩ ወይ ከፓርቲዎች ከምን ልንጠብቅ ይገባል ወይ ብለን ማንሳት ሶሺዮሎጂውን መመርመር እንችላለን። ለሰው ያዝናል፣ ግን ለሰው መብት የሚጨነቅና የሚቆረቆር ማህበረሰብ ያለ አይመስለኝም። የተራዶ ሞድ ያለው ይመስላል። የተቸገረ ካየና የመርዳት ተነሳሽነቱ ይኖራል፣ ግን የሰው መብት ማክበር አለብኝ ግዴታዬ ነው ይህን ነገር ስላረኩለት ከሱ ይህን አልጠብቅም የሚል የዲሞክራሲያዊ የሆነ ግንኙነት የኃይል የእኩልነት ኢጋሊታሪያን የሆነ አስተሳሰብ በማህበረሰባችን ውስጥ ያለ። በተለይ ግለሰቦችን ብቻ ኢንቮልቭ የሚያደርግ ውሳኔዎች ላይ ብዙ ጊዜ ብዙም ችግር አይኖርም፣ ግን ከሁለቱ ኬዙን ይዘው ከሄዱት ፓርቲዎች አንዱ ፖለቲካል የሆነ ግንኙነት ካለው ወይም የፖለቲካል ኦርጋኑ ጋር ከሆነ ብዙ ጊዜ ውሳኔዎቹ ወይ ፍርድ ቤቶቹ ውሳኔዎችን ላለመስጠት ሰብዓዊ መብት ጉዳይ ስለሆነ ብቻ ወደ ቅድም እንዳልነው ወደ ሀውስ ኦፍ ፌዴሬሽን የመላክ ወደ ፖለቲካል ኦርጋኑ የመላክ ቴንደንሲ ነበር። የዓለም አቀፍ የሰብዓዊ መብቶች ሰነድ በጸደቀበት ዕለት በፈረንጆቹ አቆጣጠር ታህሳስ 10 ቀን የዓለም አቀፍ የሰብዓዊ መብቶች ቀን የሚከበር ሲሆን ዘንድሮም በዓለም አቀፍ ደረጃ ለ72ኛ ጊዜ በኢትዮጵያ ደግሞ ለ32ኛ ጊዜ ሰብዓዊ መብቶችን ያገናዘበ መልሶ ማቋቋም በሚል መሪ ቃል ሳምንቱ እየተከበረ ይገኛል።